ውድ በመላው ዓለም የምትገኙ የዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? ጸጋዬ አብራር ነኝ። በአዲስ ተከታታይ ስራ ወደ እናንተ መጥቻለሁ። ጸሐፊው ዘሪሁን ገመቹ ነው። አውሮራ ይሰኛል። በየቀኑ በተመሳሳይ ሰዓት ወደ እናንተ ለማድረስ ነው እንግዲህ ያሰብኩት። ግን የእናንተ እንግዲህ ኢንጌጅመንት ወሳኝ ነው። በተለይ ላይክ ማድረግ እጅግ ያጀግናልና ቪዲዮውን ስከፍቱት ላይክ ማድረግ አይዘንጋ። እንዲሁም ቤተሰብ ያልሆናችሁ ቤተሰቡን ሰብስክራይብ አድርጉ። በተቀረው ሀሳብ አስተያየት በኮሜንት ሳጥን ማስፈር ደግሞ እጅግ የሚበረታታ ነው። ለሁላችሁም አመሰግናለሁ። በተለይ በሱፐር ቻት፣ በሱፐር ቲንክስ እንዲሁም በሱፐር ስቲከር የተለያዩ ማበረታሻና ስጦታዎችን ለቻናል ለምታበረክቱ ደግሞ ከወዲሁ ክበሩልኝ ለማለት እወዳለሁ። ከወደዳችሁትና ይበልጥ ፍቅራችሁን ካሳያችሁ ነገ በተመሳሳይ ሰዓት ለእናንተ እንዲደርስ ይሆናል። መልካም ጊዜ። አውሮራ ክፍል አንድ እነሆ ብያለሁ። ውድ ቤተሰቦች አውሮራ ውብ ነሽ ከማለት ይልቅ ጣዖት ነች ወይም ትመስላለች ማለት ይበልጥ ይገልጻታል። ብዙውን ጊዜ የውበት መስፈሪያውን ወይም መለኪያውን በተመለከተ አጨቃጫቂ የሆነ ክርክር አለ። አንድ ማህበረሰብ ጋር ድልድልና ደርፎጭ ያለች ሴት ውብ ስትባል፣ በሌላው ማህበረሰብ ደግሞ ሰበር ቀንጥስ የምትል ሴት ውብ ነች ይባላል። በግለሰብ ደረጃም እያንዳንዱ ሰው የራሱ የሆነ ቴስት አለው። አውሮራ ግን ለማንም ሰው አስማሚ የውበት ሚዛን ነች። ሴቶች በቅናት ወንዶች በመጎምዠት እኩል የሚያደንቋት፣ ሰይጣንም መላእክም እኩል የሚስማሙባትና ሳይጨቃጨቁ የሚመርጧት የውበት ጣዖት ነች። የወንዶችን የፍቅር ስሜታቸውንና የወሲብ ረሃባቸውን በአንድ ቅጽበታዊ እይታ የማናጋት ልዩ ኃይል ያላት አደገኛ ሴት ነች። በዛ ላይ ተስረቅራቂና ተንሳፋፊ ድምፅ ያላት ታዋቂ ወጣት ድምፃዊ ነች። አውሮራ እድሜዋ 21 ነው። የምትኖረው ኑሮ ከላይ በድፍን ሲታይ እጅግ የቅምጥልና ፍጹም የምቾት ነው። አባቷ ከተማዋን ከሚዘውሩ ጥቂት ቱጃሮች መካከል አንደኛውና ዋነኛው ነው። በዛ ላይ በእሷ ሕይወት ውስጥ ፍጹም አድራጊ ፈጣሪ ከመሆኑም በላይ ማናጀሯ ነው። በሱ በኩል ካልሆነ ማንም ሰው ወደዚህ ጫማ ላይና እጸ ሕይወት ወደ ሆነች ልጅ መጠጋት አይችልም። ለሰላምታ እንኳ እሱ መፍቀድ አለበት። አውሮራ አሁን የገዛ መኝታ ቤት አልጓ ጠርዝ ላይ ቁጭ ብላለች። ፊት ለፊቷ የልቧ ሰው የሆነው ተወዳጅ አጎቷ እዝራ ቁጭ ብሎ እያጫወታት ነው። እዝራ አጎቷ ብቻ አይደለም፣ ከ20 ዓመት በላይ የእድሜ ልዩነት በመሃላቸው ቢኖርም ብቸኛውና ተወዳጅ ጓደኛዋም ጭምር ነው። ለሰው የሚነገር ሆኖ ለሱ ማትነግረውና ከሱ ጋር ማትማከርበት አንድም ጉዳይ የለም። ክፋቱ ከሷ ነገሮች አብዛኞቹ ለማንም መነገር የማይችሉ አሰቃቂ ጨለማ ሚስጥሮች በመሆናቸው እሱም ቢሆን እንኳን ስለ እሷ የማያውቃቸው ነገሮች ከግማሽ ይበልጣሉ። እዝራ አባቷ ካለምንም ገደብና ክልከላ እንደፈለገች እንድትገናኘው የሚፈቅድላት ብቸኛ ሰው ነው። ምናልባት በጣም የሚወደው ብቸኛ ታናሽ ወንድሙ ስለሆነ ሊሆን ይችላል። ምናልባትም ነገር ዓለሙን እርግፍ አድርጎ በሕይወት ተስፋ የቆረጠው ጉዳት አልባና ጥቅም አልባ ሰው አድርጎ ስለሚያስበውም ሊሆን ይችላል። ሮሪ፣ ስምሽን አውሮራ ብሎ ማን እንዳወጣልሽ ታውቂያለሽ? ሲል ጠየቃት። አጎት ያውቃሉ። አንተን ከመልክሽ በላይ አንጸባራቂ ስም ነው ያወጣውልሽ እኮ። አውሮራ ጥልቀት ያለው ብርሃናማ ስም ነው። ቀለል አድርገሽ ስትተረጉሚው በማለዳ ከእንቅልፍሽ ተነስተሽ ከነ ፒጃማሽ በረንዳ ላይ ቁጭ እንዳልሽ ለመጀመሪያ ጊዜ ብልጭ ስትል የምታያት ልብ ሰንጣቂ የፀሐይ ብርሃን ማለት ነው። በሌላ ጎኑም ማታ ለመጨረሻ ጊዜ ውስጥሽ በፍራቻ እየተሸበረ እያየች ግን ደግሞ ተሰናብተሽ የምትጠልቀው የመጨረሻ የፀሐይ ፍንጣቂ ማለት ነው። አጎቴ፣ ስሜ ብዙ ትርጉም ያለው ነው። ወድሃለሁ። ደጋግመ ነግረኸኛል። አዎ ነግረሻለሁ። የፀሐይ አካል የሆኑ የኤሌክትሪክ ቻርጆች ወይም ፓርቲክሎች በምድር አካባቢ ከሚገኙ ናይትሮጅን እና ኦክሲጅን ከመሳሰሉ ጋዞች ሲዋሃዱ የሚፈጠርና በምድር ከፍታ ወይም ሰማይ ላይ በሚፈጠር በአረንጓዴ፣ ቢጫ፣ ቀይና ነጭ ቀለም የሚገለጽ የተፈጥሮ ክስተትም ማለትም ነው። ሌላው ደቡብና ሰሜን ዋልታ ጫፍ ላይ ያለች ውብና ተወዳጅ የፀሐይ ብርሃንም ብልሽ ብትተረጉሚው ልክ ነሽ።
أقوتي ين اسم لاني مسيم يلبه من البرنوت ولا من ناجر زبرك لك ترقومي على لو سم ستين زبرك لك تعالجوني كارو عالجو ورجي مستشا يهين سم يسطوشكو ورجي على الله اندي هم بالشبت عفلا أدميلاي عليان يالو لما جمريم لما جرشا مجيزي لبين كفت كلاتنا بمبرك كيس كيدي يفكر كوات أرورا يتبالج سبينا يتلجنا برج نگرگرون آقامان نه کیسون برا برا ی روزمان سیگار پاک کن نلایترم که کی سوت آن دون کوست مزوب ملکوس ی سیگارم پاک کن نلایترم فتلفی ترپی زورت آلا درگو ی لکوسو مابنن جمرا از راه این تاریک لارو راسی نگرات من علبات لمتون یاگی زیلیو نشلال اسوم سل فکر نیو آرو را رو تو وایدک مم مسوم هنگا اون تاریک کم تو گزی بله اینا گره نیاد لحون سلی چی مسمات الفلگم بلاو مات توکم اندازه مات لو رگمو اسون ماسک ایم نام ماسک فات سلام مات فلگو چای دلم بس سوی ما فکر متن ناتل کس سلام مت کنم چم مرنو بس سوم تن افکرو بس سوم تن مسک ایت سلام میام راتنو اندازی اندیت لتاس بندش علش لراسو میگر ماتل دسولی تو لاتی و تو آن ملو بملو ارگفار رگابه متو یا ملو گزی ابدات تو نجی کسی بر لطای یلوب مسوابر نه یه سمت مفرکه کسی اگه تمات نه و زمیتان سام میدم بشه تا کفام متنور دژنچ دزام بازی چک لاد میو اسوعن سلزام مرراری سد تعلم یه فکر تاریکو دسامونه لمیادم تو لمانی یوم سوسیاران نه بناف کوت انباب گنچوچویان تباد تب با کرات سیترک دستام منازنو کلی لوم سیاگر رینورال و زم راسونی اکمال سواغن اندز اینا تبدلی لاتم سلا فکر تاریکوا لراسوام یه ماورات مورالم مونه دفرتی لاتم سمیتوان ادافنا همه موام بوستوا کبرا مالت بچانو یه لات دل سکاونگن اندیت اندسون داله یه لاتنا اندالا بدش یگر ماتال اندک انگن یه سوت اندام مایکر لاتر گتا یعنیچ کاند ویت خولت تبد از را سیگارون گماش درس کما گوالا وریون که کم بتکدلا آرورا لکن دانچی وب نبرچ ترتی علی دمس لس لس علی کودا سس لب سو سای هون که سمایاوی من در طفتا بسیتت بمدر یه نور چلش ملاک سلمت مسلن عبز چیس آسالات نبر سسماتم کوا کم فران آسام ماتی هون یال کو چنک نبر بونا نگه گره گمباران که قواتر چما بکا کفلی گبا نبر رافین زگی چی بگول بطی تنبرککی لسر راو تاتیات اگزیری کرندی لینی سالی نبر بسوا مکنیاتی درو نگرین هلو رس چی نبر که تو پیام هیدین رساو زمدو چندال لونی رساو تو کور مهانی نم رساو بکا انی آرورا فکر بچا هونکو لما گابا تو وسنن ویت گزان هلو نگر تزگاج گنه لسر گاچن آن ویم هلو کنسی کرنه سوا که گواردنگو چواگا کالم اگزاتی هون سپر مارکیتن نگ باچ اگاتامی هونو یهونو زرافیوش با بوتو تکستو پولیس با کبابی سلن برم توکس جمرو که آن دستالی تاشو گوتیو تاچ استالی تا تیت یعنی ملعاک گرور روف تسنه کرچ که زارو را متتلکو زای هونچ که زاوالان دم بتاکی هلو نگری فرار رس مسرات ممار مال چالکو که سرام کوی تاوالا سالو دبگد گماش لبین نا گماش نفسی تامو دا گری تملسکو سمالس وندمین داغ بانکوان سالا که یه چینی مسئله چی سعی لیج ولدو تب بکی بوق تو آب مستامتش نبر بات آمنه درکش سهولو بیاست اللهیم آنچینگ رو درکش که زانچیم متان صبرکی سعی سلوش اگر من گدم لفکری ماستاوش علمان رک مالاتی به یکان ود گاغ میس مال متره دلون لمانی مثل آرورایی میل سماو تاولش ناروری هلونه گرند زانی هنو الان یه مچرشونی سیگار کوراچ متت انا چافون ولولو لیب متال بگروچو به ماشاشت ساتونه تفا انا انی بتفا لکن لفکر نیم متت الکوی ما تصحیح بونس تتل تیکش بفتسم دزای هونو آنچی به سمايلای زوتر متان سواریو صحاینش تملکش گنا حیان دامتیشنو بت آمس کتاب منا تو آکیدم صحاینش بزید میش برکات شلماتو چن یگلش ادرگشال گنهی بکیای دلم علما کف برهند تونی نمفلگو کزیم تو گزی اتفند تان سبارکی
አጎቴ እኔ ግን ውስጤ በጨለማ ድቅድቅ ተውጦ የዓለም ብርሃን መሆን ፈልጋለሁ እያልኩ ራሴን ማታለል ነው ይሰለችኝ። እኔ ማንም የማያውቀኝ ተራ ግን ደግሞ ደስተኛ ሴት ነው መሆን ምፈልግ የነበረው። እንደዛ ከሆነ ከእናትሽ ሞት ጋር የተያዘ ህመምሽን ታክሞ ለመዳን ሞክሪ። የተሰበርሽበት ቦታ ፈራርስሽ አትቅሪ። አንተ ከአሮራ ሞት ጋር የተያዘውን ቁስልን መርሳት ችለሃል? እኔስ የእናቴ ሞት ገና 6 ዓመት አልሆነውም። አንተ ግን 15 ዓመት ሙሉ ራስን ማከም አልቻልክም። ዛሬም ቁስል አዲስ ነው። አዎ፣ እዛ ላይ ብዙም አልተሳሳትሽም። ግን አሁን በቃኝ፣ ወጣ ብዬ ጠጣጠጣ ላድረግ አላትና ከተቀመጠበት ተነሳ። ሊሄድ በመነሳቱ ቅር ብሏታል። አጎቴ ደግሞ እዚሁ የምትፈልገውን መጠጥ ያምጡ ልክፍልክ አለች። አልተስማማም። አይ የዚህ ቤት መጠጥ ውስኪ ቢራ ምናምን ነው፣ እኔ የምፈልገው ካቲካላ ነው አላት። እሺ ግን በልክ ጠጣ እባክህ፣ አብዝተህ ጠጥተህ በኋላ ቢያም በጣም ብሰጫሉ። እሺ ሮሪ አለና እንደ ልማዱ ቦርሷን በመክፈት የተወሰኑ ብሮችን መዘዝ አደረገና ኪሱ ከቶ ግንባሯን ስሞ ወጥቶ ሄደ። እሷም ከተቀመጠችበት ቦታ ሆና በስስት አይኗ ሸኘችው። ከዛም ጠረጴዛው ላይ ትቷት ሄደውን ሲጋራ አነሳችና አንድ መዛ ለኮሰች፣ ማጨስ ጀመረች። የረሳ መስሎ አውቆ ለእሷ ስልትቶላት እንደሄደ ታውቃለች። ሁሌ እንደዛ ነው የሚያደርገው፣ የእሷ ተወዳጅ የልብ አውቅ አጎት። ከምታጨሰው ሲጋራ ጢስ እየተስጎለጎለ ሄዶ በአየር ላይ ሲበተን ማየት ያስደስታታል። እሷም የውስጥ መሟና የልብ አዘኗ አንድ ቀን እንዲህ ከውስጧ ተመዞ ወጥቶ በአየር ላይ ተበትኖላት ነፃና ደስተኛ ሆና ለአንድ ወር እንኳ ሰላማዊ ህይወት ኖሯት ሰላማዊ ሞት ብትሞት ደስ ይላታል። በውስጧ የተዳፈነው ሚስጥር ውስጧን በልቶ ሊጨርሳት ነው። ሁል ጊዜ በልባችን አረቀን የቀበር ነው ሚስጥር፣ ከሌላ ከማንም ሰው ጋር አንስተን ልንነጋገርበት የማንችሉ ስውር ገበናችን፣ እያንዳንዷን ቀን በውስጣችን የሚኖረው እኛኑ እየበላን ነው። ልባችንን ይቀርጣጥፋታል፣ ነፍሳችንን በስለታም ጥርሱ ያደቃታል። አዎ ሄዶ ሄዶ መፍትሄ ማናገኝለት ከሆነ ሙሉ በሙሉ ይውጠናል። ምናችንንም አያስቀርም፣ ነፍሳችንንም ስጋችንንም ሰልቅጦ በሟጥ ከህልውና መዝገብ ያጠፋናል። እናም አሮራ ይሄም በደንብ ይታወቃታል። የገዛ ሚስጥሯ ማንም እንዳያስተውለው ማንም እንዳይረዳው እታች ጥልቅ ንብርብር ልቧ ውስጥ እንደቀበረችው ብታውቅም ከዛ ፈንግጦ በመውጣት ከአንጀቷ ሙዳ ስጋ ዘንጥሎ ወደ ቦታው ሲመለስ በደንብ ይታወቃታል። በሌላ ቀን ደግሞ ወደ ጨጓራ ሄዶ የላይ ንብርብርና ሸካራ ክፍሉን ሞዥልቆ ሲያነሳውና ሲሰለቅጠው በደንብ ይሰማታል። ድንዛዜው መፈጠሯን እስክትጠላ ያሰቃያታል። ብቻ በአጠቃላይ በውስጧ አውሬ እያሳደገች ነው፣ እሷን እየተመገበ በማደግ ላይ ያለ አውሬ። እሷ እንዲህ እየተሰቃየች አባቷስ እንዴት ነው መኖር የቻለው? ሁሉ ጊዜ በውስጧ የሚላወስ ጥያቄ ነው። እንደሷ ሲያዘንና ሲተግዝ እንኳ አይቶ አታውቅም። ሁል ጊዜ እንደሮጠ፣ ሁል ጊዜ የሆነ ገንዘብ ለማግኘት፣ የሆነ ኃይል ለመጨበጥ፣ የሆነ ተልዕኮ ለማሳካት እንደባከነና እንደተዋከበ ነው። ስለ ለውጥ ህመሙና ስለ ልብ ስቃዩ ማሰቢያ ጊዜም ያለው አይመስላትም። ረመታመኑን ራሱ እርግጠኛ ሆና መናገር አይችልም። ከተቀመጠችበት ክፍል ወጣችና ኮሪደሩን አልፋ ታናሽቷ መኝታ ክፍል ሄደች። አንኳኳችና ገፋ አርጋ ስትገባ እህቷ አልጓ ላይ ቁጭ ብላ የስዕል መሳያ ደብተሯን ዘርግታ የተለያዩ ከለሮችን እየቀባች ነበር። መጀመሪያ ሞግዚቷ የመጣች መስሏት ቀና አላለችም ነበር። የኔ ጽጌረዳ ምን እየሰራሽ ነው የሚለው የእህቷን ድምፅ ስትሰማ ግን እጇ ላይ ያሉትን ከለሮች በትና ደብተሯንም ጥላ ከአልጓ ተስፈንጥራ ወረደች። እላዩ ላይ ተጠመጠመችባት። አሮራም አንጠልጥላ እንዳቀፈቻት ወደ አልጋ ወሰደቻትና እሷን አስቀምጣት ከጎኗ ተቀመጠች። ታናሽቷ ሳሩን ገና 11 ዓመት ለመድፈን 2 ወር ይቀራታል። እናቷ ገና የ2 ዓመት ጨቅላ እያለች ነው የሞተችው። በዚህ የተነሳ አሮራ እንደ እህቷ ብቻ ሳይሆን ልክ እንደ ራሷ ልጅ ነው የምታያት። ከሞግዚቶቹ ጋር በመተጋገዝ በምቾት እንድታደግ የተቻላትን አድርጋለች። ቢያንስ የእናቷ የሙት መንፈስ በእሷ ላይ ያለውን ቅሬታ ሊያለዝብ የሚችልበት አንድ ብቸኛ የሰራችው ጥሩ ተግባር ታናሽቷን ለማሳደግ የምታደርገው እንክብካቤ ነው። ከእህቷ ጋር ብዙ ነገር ከተጫወቱ በኋላ በመሃል ያልጠበቀችው አስደንጋጭ ነገር ከአንደበቷ ወጣ። በለጋ ድምጿ እኔም እንዳንቺ ቶሎ ባድግ ደስ ይለኛል አለቻት።
አሮራ አደነገጠችና የኔ ውድ ለምንድነው ፈጥነሽ ማደግ ይፈልግሽው? ብዙ ተላልቅ ሰዎች እኮ እንደውም ተመልሰው ልጅ መሆን ነው የሚፈልጉት። እንዴ ልጅ መሆን ምን ሊያደርግላችሁ? ትልቅ ስትሆኚ ህይወት እየጠቆረችና እየቆሸሸሽ ትሄዳለች። ስታርጊ ደስታሽ እየደበዘዘ ሳቅሽ እየፈዘዘ ይመጣል። ትልቅ ስትሆኚ ሐሳብሽ በተንኮል የተሞላ ምኞትሽም በራስ ወዳድነት የተሰላ እየሆነብሽ ይሄዳል። ትንሿ እህቷ አሮራ ከተናገረቻቸው መካከል አንዱም አልገባትም። እህቴ ምንድን ነው የምትይኝ? እየተናገርኩትን እርሺው። ለመሆኑ አንቺ እንደኔ ቶሎ ማደግ የፈለግሽው ለምንድን ነው? ስትል መልሳ ጠየቀቻት። የሰማችው መልስ ግን ጭንቅላት የሚያዞርና ፈጽሞ ያልጠበቀችው ነበር። አባዬ እንዳንቺ እንዲወደኝ ነው ነበር ያለቻት። ይህን ቃል ስትሰማ በአእምሯ ደማሚት ነገር ነው የፈነዳው። በጦር ጎኑን የመወጋት አይነት ስቃ ያለው ስሜት፣ ብዙም እርግጠኝነት በማይገለጽበት የድምፅ ቅላሴ፣ እንዴ አባዬ እኮ አንቺን ነው ከኔ በላይ የሚወደሽ አለቻት። አይደለም ግን እንዳንቺ ባድግ ከአንቺ እኩል ይወደኛል፣ አብሬው እንድተኛም ይፈቅድልኛል ስትላት ሽምቅቅ አለች። ኩምትርትር አድርጎ ውስጥን የሚቆራረጥና የሚሸረካክት መሰነጣጠቅ። ትንሽዬ ተወዳጅ እህቷም የእናቷ አደራ ሆና የተሰጠቻትን እህቷን ወደ ራሷ ስባ አቀፈቻት። ይኸውልሽ እኔ በደንብ እንድትሰሚኝ ይፈልጋሉ። እኔ የራሴ መኝታ ቤት የሌለኝና አባቴ መኝታ ክፍል የምተኘው አባቴ ከአንቺ በላይ ስለሚወደኝ ሲሆን እኔ ስለሚያመኝና ሌሊት ተነስቼ መድኃኒት መውሰድ ስላለብኝ ነው። ሰዓቱን ጠብቄ እንድነሳ አባቴ ስለሚያግዘኝ ነው እንጂ እንደውም እኔ እንደ አንቺ የግል የሆነ የሚያምር መኝታ ክፍል ቢኖረኝ በጣም ደስተኛ ሆን ነበር አለቻት። አዎ ልትነግራት የምትችለው ይህም ብቻ ነው። ይህንም ምክንያት የኮረጀችው ከአባቷ ነው። ብዙውን ጊዜ እቤት ውስጥ ላሉ ሰዎች ደጋግሞ ይህን የመድኃኒት ታሪክ ሲያወራ ሰምታለች። እናም እሷም ያንን ምክንያት ደግማ ማውራት ከጀመረች ቆይታለች። እርግጥ ከልብ በሽታዋ ጋር ተያይዞ ብዙውን ጊዜ በተከታታይ የምትወስደው መድኃኒት አላት። ነገር ግን አንደኛ መድኃኒቱን ከመተኛቷ በፊት መውሰድ የምትችለው ነው። እንደው ሌሊት የሚወሰድ ቢሆን እንኳ አሮራ በፈለገችው ሰዓት በመነሳት የፈለገችውን ነገር የማድረግ ችግር የለባትም። እሱም እንደሚያወራው በዚህ ጉዳይ ረድቷት ያውቅ። ታናሽ እህቷም መጨናነቋን አውቃ በቃ ገብቶኛል፣ ግን አንዳንዴ እኔ ጋር ብትኝ ሌሊት ቀስቅሰሽ መድኃኒትሽን እኮ አውጥሻለሁ አለቻት። የኔ ውድ አውቃለሁ፣ እንዳልሽው አልፎ አልፎ አብረን የምንተኛበት ሁኔታ እናመቻቻለን። አሁን ተነሽ ወደ ሳሎን እንሂድና እራታችንን እንብላ አለቻት። እየተሳሳቁ ተያይዘው ወደ ሳሎን ሄዱ። መንግስቱ ዛሬ ከሶስት ዓመት የእስር ቆይታ በኋላ ከእስር የሚወጣበት የነፃነት ቀኑ ነው። ለዛም እየተዘጋጀ ነው። ለብሶት ያደረውን ፒጃማ አወለቀ። ከወገብ በላይ ራቁቱን ሆኖ ከአሮጌ ሻንጣ ውስጥ የተሻለ ያለውን ልብስ እየመረጠ ነው። መንግስቱ እስር ቤት ከመግባቱን በፊት ዘለግ ያለ ቁመትና ፈርጠም ያለ ሰውነት ያለው የ31 ዓመት ወጣት ሲሆን እስር ቤት ከገባ በኋላም ያንን ሰውነት በስፖርት ፈርጣማና በጡንቻ የዳበረ እንዲሆን አድርጎታል። በዛ የደረጀ ሰውነቱ ላይ ደረቱ አካባቢ ወደ ግራ ወደ ልቡ ዘንበል ያለ የሴት ምስል ተነቅሶበታል። ከጀርባው ደግሞ ከመቶ ሜትር ርቀት በሚነበብ ድምቀትና መጠን አሮራ ፍቅር የሚል ሌላ ንቅሳት አለበት። ይቺ አሮራ የልብ ሰው ነች። ክፉኛ ያፈቀራት የውስጥ እሳቱና የልብ ትኩሳቱ ነች። ሶስት ዓመት የታሰረላት ሴት ልብሱን ለብሶ ሲጨርስ ሻንጣውን መልሶ ዘጋጋና ዝግጅቱን አጠናቀቀ። መቼስ ለማንም ሰው ቢሆን ከእስር መለቀቅ የተለየ አይነት ስሜት መጫሩ የሚጠበቅ ነው። ግን ሶስት ዓመት በእስር ቆይቶ ከሚለቀቅ ሰው ይልቅ ሶስት ሳምንት አስሮ ሊፈታ ያለ ሰው የበለጠ እንደሚደሰትና በመፈታቱ ፈንጠዝያ ተሰምቶት አምላኩ እንደሚያመሰግን ብዙ ሰው አያውቅም። አንድ ሰው ሶስት ሳምንት እስር ቤት ቢያሳልፍ እስር ሳይሆን እረፍት ነው የሚሆንለት። አዲስ ልምድ ያገኝበታል። ጥቂት ማሰቢያ ጊዜ፣ የተወሰነ መረጋጊያ ስፍራ አግኝቶም ከነበረበት ሕይወት ግርግር ገለል በማለት ከራሱ ጋር ስብሰባ እንደተቀመጠ ነው የሚቆጠረው። እናም ከዛ ሲለቀቅ ከሞላ ጎደል ሁሉን ነገር በተወበት ቦታ እንደነበረው ነው የሚጠብቀው። እንዲህ እንደ መንግስቱ ሶስት ዓመት የታሰረ ሰው ግን ትፈታለ ሲባል ጭው የሚያደርግ ብዥታ ውስጥ ነው የሚገባው። ተፈትቼስ እንዴት ነው የምሆነው? ምን ሰርቼ እኖራለሁ? ሲል ይጠይቃል።
አዎ አሁን መንግስቱ ደጋግሞ ባምሮ ያመለለሳት ያለው ጥያቄ ብዙዎች የሱ ቢጤ ከረጅም እስር በኋላ የሚፈቱ ታራሚዎች ሁሉ ይጠይቁታል። መንግስቱ 3 ዓመት በእስር በማሳለፉ ምክንያት ከስራ ተፈናቅሏል። አሁን ከእስር እንደወጣ የድሮ መስሪያ ቤቱ ሄዶ ወደ ስራ ይመለሱኝ ብሎ ቢጠይቅ ከመልሳቸው ቀርሞ ሳቃቸው እንደሚያመልጣቸው እርግጠኛ ነው። ለአመታት ባንክ ደብተሩ ላይ አጠራቅሙት የነበረው ብርም አንድ ሁለት ይያል አውጥቶ ጨርሶታል። በተለይ በተከሰሰበት ወንጀል ከ10 እስከ 15 ዓመት እንዲቀጣ ትግል ያደረገበት የነበረው ባሮራ አባት የተቀጠረው የከሳሽ ጠበቃ በመፋለም ከተራዘመ አሰልች ክርክር በኋላ ወደ 5 ዓመት እስር ዝቅ አስደረጉ። ለማሶሰን በአመክሮም በ3 ዓመት ለመውጣት ላስቻለው ጠበቃው ከፍተኛ የሚባል ገንዘብ ከፍሏል። አሁን የኑሉ ያሰበ ያለው እስር ቤት ግቢ ውስጥ ሆኖ ሻንጣውን በቀኝ ጎኑ አስቀምጦ በእጁ ላይ ያለውን የአሮራን ፎቶ እያሸሸና በአትክሮቱና በናፍቆት እያየ ፖሊሶቹ ናናውጣ አስኪሉት በመጠባበቅ ላይ ያለ ነው። ይህን ፎቶ ለአንድ ሚሊዮን ጊዜ ነው እያየ ያለው። አሮራ የጥቁር ፍርጥ እንቁ መልክ ያላት ዝነኛና ቆንጆ ልጅ ነች። ብዙ ጊዜ ኮስታራ፣ ግን ደግሞ ከቀናቶች አንድ ቀን እንደው ተሳስታ ፈገግ ስትል የጥርሶቿ ንጣት ከፊቷ ጥቁረት ጋርና ከአይኖቿ ፍካት ጋር ያላቸው ህብራዊ ስምነት እንደው ልብ እንድንዝዝ ወይም ፍስስ የሚያረግ ልዩና አጠቃላይ ሁለንተናውም የማቅለጥ ኃይል ያላት አስማት የሆነች ወጣት ነች። ይህን ሁሉ ስለ እሷ መልክና ቁመና ያጠናው ፍቅረኛው አድርጎ ቀርቧትና እርቃን እሷነቷን እያገላበጠ ስላየ አይደለም፣ በሩቁ ስለሚያፈቅራት ነው። ባታስበውም ያለማቋረጥ ስለሚናፍቃት ነው። የሌሊት ህልሙና የመለያየቱ ቅድ ስለሆነች ቀኑንም ሆነ ሌሊቱን በአእምሮ እየተገላባበጠች ስለምታሳልፍ ነው። አሁን በኪሱ ጥቂት ገንዘብ አለው። ይህን ገንዘብ እዚሁ ወኒ ቤት የእንጨት ስራ በመስራት ካገኘው ገንዘብ የቆጠበው ነው። ይህንም ሙያ እዚሁ እስር ቤት የተማረው ነው። ሲወጣም ምናልባት ራሱን ሊያኖርበት የሚችለውም የተሻለ ተስፋው ይሄ ሙያው ነው። ዘመዶቹም ጓደኞቹም ከታሰረ በኋላ ለስድስት ወር ያህል እንደነገሩ በተንጠባጠበ ሁኔታ ከጠየቁት በኋላም ቀስ በቀስ እግራቸውን ሰብሰብ ባረገው ጠፍተዋል። እናም ረስተውታል። እናትና አባቱም ከረዥም ጊዜ በፊት ነው የሞቱበት። በዚህም የተነሳ አሁን የሚያስታውሰውና እየናፈቀ ያስቸገረው አንድም ሰው በምናቡ የለም። ከአሮራ በቀር ሁሉንም ረስቷቸዋል። አዎ አሮራ ህመሙ ነች። አሮራ ናፍቆቱ ነች። አሮራ ረሃብ ነች። አሮራ በሕይወቱ የሆነ ጎኑ እንዲበሰብስበት ያደረገች፣ የሆነ ጎኑን ደግሞ ሻማ ለኩሳ ሚንቦጎቦጉ ብርሃን በውስጡ እንዲረጭ ያደረገች ሴት ልጅ ነች አሮራ። እናም ከዚህ እስር ቤት በመውጣቱ ደስ የሚሰኝበት አንድና ብቸኛ ምክንያት ለመጨረሻ ጊዜ የዛሬ 3 ዓመት ገደማ ከመታሰሩ በፊት አይቷት የነበረውን አሮራን ዳግመኛ ለማየት ብቻ ነው። እርግጥ እሷ ባለችበት አካባቢ 500 ሜትር በላይ እንዳይቀርባት በፍርድ ቤት የተጣለበት ገደብ አሁንም አልተነሳለትም። ቢሆንም ከዚህ ውጣ እንጂ ለዛ የሆነ መፍትሄ በጅለታል። አሁን ምን ያህል አደጋ፣ ምን ያህል ሶፍራ ወይም ከስታ ይሆን ሲል ራሱን ጠየቀና ፈገግ አለ። መንግስቱ ኃይሉ የሚል የፖሊስ የጥሪ ድምጽ ከትካዜ አባነ ነው። አቤት። እቃን ያዝና ተከተለኝ፣ ልትወጣ ነው ሲል የማይቀረውንና አስፈሪውን የምስራሽ አበሰረው። ቶሎ አለና ፎቶውን ደረት ኪሱ ውስጥ በመክተት ሻንጣውን ይዞ የእስር ቤት ጓደኞቹን በየተራ እያቀፈ ለመጨረሻ ጊዜ ተሰናብቶ ሻንጣውን በመያዝ ፖሊሱን ተከትሎ ወጣ። ወደ አስተዳደር ቢሮ ነው ያመሩት። ከእስር ነፃ መለቀቁን የሚገልጽ ደብዳቤ ተቀበለና ከግቢው እንዲወጣ ተደረገ። አሁን እዚህ ቦታ ሄዳለሁ የሚለው የተለየ ስፍራ የለውም። ወደ ድሮ ሰፈሩም የሚሄድበት ምንም ምክንያት እየታየው አይደለም። ከወላጆቹ ወረሰው መቤት ከመታሰሩ በፊት ነው በረዥም ጊዜ ኮንትራት ያከራየው። ስለዚህ ለጊዜው እሱ አይደለም። አሁን ማድረግ የሚችለው ባገኘው በመጀመሪያው ታክሲ ወይም ባጃጅ ውስጥ ገብቶ ይህን ሰፈር መልቀቅ፣ ከዛም ታክሲው በሚቆምበት የመጀመሪያ ወይም ሁለተኛ ፌርማታ ላይ መውረድና በአካባቢው ዞር ዞር ብሎ ኪሱን የሚመጥን ቤርጎ ፈልጎ መከራየት፣ ከዛም አንድ ሁለት ቀን አርፎ መረጋጋት፣ አሮራን አፈላልጎ በሩቅም ቢሆን ማየት፣ ከዛም ስራ ፈልጎ መቀጠር፣ እንደዛ እያለ ቀስ በቀስ ህይወቱን በአዲስ መልክ ማስተካከል። አዎ እቅዱ እንደዛ ነው። ከማረሚያ ቤቱ ቅጥር ግቢ 100 ሜትር ተጓዘና ታክሲዎችና ባጃጆች የሚራኮቱበት ስፍራ ደረሰ። ወደ ታክሲው ልግባ ወይስ ወደ ባጃጅ እያለ ከራሱ ጋር ሙግት ገጥሞ ባለበት ሰዓት ከወደ ቀኝ በኩል ደመቅ ያለ የመኪና ክላክስ ጥሪ ሰማ።
ሳያስቡ ዞር ብሎ እይታውን ወደዛ ሲልክ በመቶ ሜትር ርቀት አጥርታ ከቆመች የተወለወለች አዲስ አይጥማ ኮሮላ መኪና ተመለከተ። በመኪናው የኋላ ገቢና የተቀመጠች አንድ ብስል ቀይ ሴት አንገቷን በመስኮት አስግጋ በመውጣት እጆቿን ዶስ ያርገበገበች ወደ መኪናዋ እንዲመጣ ምልክት ያሳየችው ነው። ግራ ገባው። ወደ ጀርባው ዞር ዞር አለና ሌላ ሲሆን እንደ የምትጣራው የሚለውን ጥርጣሬ ለማረጋገጥ ሞከረ። ማንም ከጀርባው የለም። መልሶ ፊቱን ወደ ሴትየዋ ዞረ። አሁንም ጥሪዋን አላቋረጠችም። እጆቹን አንከረፈፈና ጣቶቹን ወደ ደረቱ በመጠቆም እኔን ነው የሚል ምልክት አሳያት። እሱን እንደሆነ ግንባሯን በመነቅነቅ አረጋገጠችለት። መልኳ በግልጽ እየታየው ስላልሆነ ማንነቷን ፈጽሞ ማወቅ አልቻለም። እግሩን አንቀሳቀሰና ወደ መኪናዋ ፈራተባ በሚል እርምጃ ማዝገም ጀመረ። ከመድረሱ በፊት ገቢናው ተከፈተና አንድ ሰው ተመዝዞ ወጣ። እንደሱ ግዙፍና ፈርጣማ ነው። ፈገግ እያለ ወደሱ መራመር ጀመረ። ፈጽሞ አይደለም ከእስር ቤት በወጣ በመጀመሪያው ቀን ይቅርና እድሜ ልክም ዳግመኛ ያለው ብሎ ያልጠበቀው ሰው ነው። አጎቱ፣ የአባቱ ታናሽ ወንድም። ፍጠር የሴጣን ሰውዬ ከየት መጣ ብሎ በውስጡ አጉረመረመ። አጎቱ ወደ እሱ መጓዝ ጀምሯል። መሀል መንገድ ላይ ተገናኙ። እላዩ ላይ ተጠመጠመበት። በመንሰፍሰፍ እንደናፈቀው የገዛ ልጁ እያገላበጠ ጉንጮቹን ሳመው። ያለምንም ተቃውሞ እንዳደረገው ሆነለት። እንደዛ መሆን ፈልጎ ሳይሆን እየሆነ ያለው ነገር ፈጽሞ ያልጠበቀውና ያልተዘጋጀበት ስለሆነ ምንም አይነት የተቃውሞም ሆነ የትብብር እንቅስቃሴ አልታየበትም። አንተ በጣም ትልቅ ሰው ነህ የለም እንዴ? ይገርማል። ለማንኛውም ስለተፈታ በጣም ደስ ብሎኛል አለና ትከሻው ላይ ጣል አድርጎ ወደ መኪናው ይዞት ሄደ። ወደ መኪናው ሲጠጋ ቀርማ እጆቿን በመኪናው መስታወት አውጥታ ስትጠራው የነበረችው ሴት መኪናውን ለቃ ወረደች። ተዋወቃት፣ ባለቤቴ ነች። ወይቢ ትባላለሁ አለችው። ለስላሳ እጇን ዘርግታ አይኖቿን እላዩ ላይ አንከባለለች። ጨበጣትና መንግስቱ አላት። አጎቱ ሻንጣውን ተቀበለና ከኋላ ካሶኒውን ከፍቶ ካስቀመጠ በኋላ በሉ ግቡ እንሂድ አለ። መንግስቱ የኋላውን በር ሲከፍት እሺ ገቢና ግባ ከጎኔ ሁን አለው። ሚስቱ ወደ ነበረችበት የኋላ በር ተመልሳ ስትገባ እሱ አጎቱ እንዳለው ዞረና ጋቢና ገባ። መኪናዋ ተንቀሳቀሰች። ሶስት አመት ስታሰር አንድ ቀን ተሳስቶ እንኳ ያልጠየቀኝ ዛሬ እንዴት ፈለገኝ? የመፈቻ ቀኔንስ እንዴት አወቀው? ወዴት ነው እየወሰደኝ ያለው? በውስጡ እየተተረማመሱ ካሉ ጥያቄዎች መካከል ጥቂቶቹ ነበሩ። ትንሽም የተረጋጋው ሚስቴ ነች ያላት ሴት አብረው ስላለች እንጂ ብቻውን መጥቶ ቢሆን ኖሮ ከዚህ የከፋ ነገር ያስብ ነበር። ሊያስገድለው ቢሆንስ? ገንዘብ በጣም እንደሚወድ ያውቃል። ሀብታም ለመሆን የማይፈነቅለው ድንጋይ እንደሌለም ከዚህ በፊት ደጋግሞ አሳይቶታል። የገዛ አባቱ ላይ ብዙ ብዙ ግፍ ሰርቶበታል። ማት ብር ከርቶታል። ለአባቱ ህመምተኛ እንዲሆን ምክንያቱ እሱ ነው። ህመሙ ደግሞ ወደ ሞቱ ሸኘው። ያ ማለት በተዘዋዋሪ ይሄ ከጎን የተቀመጠ ሰው የአባቱ ገዳይ ነው እና ዛሬም የሆነ ጥቅም የሚያስገኝለት ከሆነ እሱንም ከማስገደል ወደኋላ እንደማይል እርግጠኛ ነው። ግን እኔም ቢያስገድል ምን ይጠቀማል ብሎ ራሱን ጠየቀ። ከወላጆቹ የወረሰውን ቤት አዎ፣ ወደደም ጠላም፣ ቀረቤታ አኖራቸውም አልኖራቸውም፣ በአሁኑ ወቅት በዝምድና ሰንሰለት ለሱ ከሱ የሚቀርበው ሰው የለም። ስለዚህ እሱ አንድ ነገር ቢሆን አሁን እሱ ራሱ ከወላጆቹ የወረሰውን ቤት ይገባኛል ብሎ ከፊት ከሚሰለፉ ሰዎች ዋነኛው አጎቱ ነው። ምን ነው ሀሳብ ውስጥ ገባ? ሀሳ አሁን እኮ ሁሉም ነገር አልፏል። መከራዎችን ሁሉ ከኋላ ጥላቸው ወጥተሃል። ይህንን የነፃነት አየር ተንፈስ አለ። ለጊዜው ምንም አይነት የነፃነት አየር ወደ ውስጥ እየገባ አይደለም። እንደውም መታፈን ነው እየተሰማኝ ያለ። አይዞኝ፣ እስክትለምደው ነው። ከአንድ ሁለት ቀን በኋላ ሁሉ ነገር ትለምደውና ማጣጣም ትጀምራለህ። አይዞ፣ እኔ አጎትን እንደዋዛ የመታፈን ስሜት እንዲሰማ አላደርግም። እርግጥ በውስጥ ብዙ ጥያቄዎች እንዳለ አውቃለሁ፣ ግን አታስብ። ቀስ በቀስ ጥያቄዎችን ሁሉ መልስልሃለሁ። አሁን ቤት ደርሰናል። ቤተሰብ ሁሉ እየጠበቀ ነው። ልጆቼን አጎታችሁ ከመቀሌ እየመጣ ነው ያልኳቸው። ይገርማል። ለምን አሻቸው? ልጆቼ ከእስር ቤት ነው የወጣው ብላቸው ብዙ ብዙ ጥያቄ ጠይቋል። ምናልባት እነዛን ጥያቄዎች ለመመለስ አትፈልግም ይሆናል ብዬ አሰብኩና ለዛ ነው። እናም እውነቱን አልነገርኳቸውም። ምን? አንተም ሴት ደፍሮ ነው የታሰረው ብለህ ታስባለህ እንዴ? ኧረ በፍጹም። ያው ሆነም ቀረም በሴት ጉዳይ አይደል የታሰርከው? በሴት ጉዳይ አይደለም፣ በአሮራ ጉዳይ ነው። አሮራ ፍቅሬ ነች።
أورورا هيوتي نج لسوا دقاق ميتا سر لاتالو أبادوا كسوا ليارك إنسي فلق برون تتاكمو يفتارا ونجل أزاقا جينا لجيل لدى فراتنا بربلو زبط إيان يسورا غوري نيجن أورورا نمدفر بيت من المكنياتي لا أورورا كو ييني نج مالاتو موشتي نج بوست إسرقا كنفسي غولة تدابلا لج نا راسين هنا ليش نملا سو بيفلق سراسون دي لدى فريش لال يكرتان قدي بوقتو لدرس اللي هنا كاقون قومي للتاقل بالا مشالي بتابنو ويمي كوچين جن هاقروس تالن بركم كمتو والا راسو بزوكا قويو نا هلو نگر كرفدا والا نو سلا تفترو نگر يسموت ايزوين اكسالو تقري اللو بوهنو نگر منن قررته اللي جن كمكالين دمتو لمن نگر كاچو مالتي قوندر ويكاواسا لمن دزال الكاچو سيل يقرمو نگر تايكو أي يونيفرسيتي تماركو مكالي سلونه سلكتما بتام دوكالا منم نغير بيتايكو ساتيتشانانك تاسرداچو الله يانن اسبي نو مكالي الكواچو طرو نو سلاني يهن يال موقاس غرمونيال الو بزي غزي مكينوا يبيتاچو چاطرغا درسا كلاكس ياشچوش نبر زبنيو برافون سيكفت يبيتو برندا هولو بسو تمولتوال ሁለት መንታ ሚመስ እድሜያቸው በ15 እና 16 ማከለ ያለ ሚመስል ሴቶች እየተንደረደሩ መጥቶ ተጠመጠሙበት አንዷ ግራ ጉንጭን ስትስም ሌላዋ ቀኝ ጉንጭን ትስመው ነበር ምን እየተከደ እንዳለ በትክክል መረዳት አልቻለም ይሄ ሰው የፊልም ዳይሬክተሩ ሊሆን እንዴ የሆነ ሪያሊቲ ሾው እየሰራ ነው የሚመስለው እነዚህ ልጆች 5 ወይም 6 አመታቸው ላይ በተደጋጋሚ እነሱ ቤት ይመጡ ስለነበር ያውቃቸዋል ጥራሽ ሳይያቸው ግን 10 አመታት አልፈዋል እነሱ ደግሞ በዛን ወቅት ጻን ስለነበሩ ሊያስታውሱት እንደማይችሉ እርግጠኛ ነው ታዲያ ይሄ ሁሉ የናፍቆት አቀባበል ከየት የመጣ ነው ደግሞ ምንም አርቲፊሻል አይመስልም አባትየው ሻንጣውን በእጁ አንጠልጥሎ ወደሱ በመምጣት ከልጆቹ አላቀቀውና ልጆች አጎታቹ ከረጅም ጉዞ ስለመጣ ደክሞታል ወደ ክፍል ይገባና ሻወር ወስዶ ልብስ ቀይሮ ተመልሶ ይመጣል ከዛ ለምሳ ተዘጋጁ አለና እጁን ይዞ ወደ ውስጥ ይዞ ገባ ሳሎኑን ሰንጥቆ ካለፉ በኋላ ያሉ ብዙ ክፍሎችን ይያለፉ በመሄድ አንድ የተዘጋጀ ክፍል ከፍቶ ቀርሞ ገባ ገዘፍ ያለ መኝታ ክፍል የራሱ የሆነ ሻወር ቤት ያለው ክፍል ነው ሻንጣውን ጠረጴዛ ላይ አስቀምጠለትና እንግዲህ 30 ደቂቃ እንሰጣለን ሻወር ውሰድ ትንሽ አረፍ በልና 6 ሰዓት ወደ ሳሎንና ሁሉም አንተ ነው የሚጠብቁት አለውና ወጥቶ ለመሄድ በራፍ አካባቢ ከደረሰ በኋላ ወደ ኋላ ዞር አለና ልብስኩም ሳጥን ውስጥ አለለ ሳይዝህን በትክክል ስለማላውቅ በግምት ነው የተገዛው ግን ኮስቶ ያው ምዮና አይጣፋም በያስባለሁ ስትመጣ እዛ ጠረጴዛ ላይ ያለው ነው ፌስታል ይዘናና ውስጥ ያለው ለልጆች ውስጣቸው እንግዳ ሲመጣ ስጦታ ለምዷል በል እንጠብቃለና ብሉት ክፍሉን ሙሉ በሙሉ ለቆጣና ኮጭ ዘክቶለት ሄደ መንግስቱ የግራ መጋባቱ መጣን በጣም ከፍተኛ ስለነበር ድክምክም አለው አልጋው ጠርዝ ላይ ቁጭ አለና ያንተን የተባሉን ክፍል እንደ አዲስ አይኖቹን ያዟወረ መቃኘት ጀመረ አሮራ ከአባቷ ካቶ ግርማ ድረስ ላይ ተንሸራታ ተነሳችና ካልጋው ወረደች ፍርቃኗን ነች መለመለዋን ካልጋው 1 ሜትር ራቅ ብላ ቆመችና ጭልጥ ያለ እንቅልፍ ውስጥ ያለው አባቷን በትኩረት አየች ይህ ሰው አባቷ ነው ቢያንስ ለ17 ዓመት እናቷ አስከትሞ ድረስ ያለም ምርጡ ያው የእንጀራ አባቷ ነበር ከዛ በኋላ በተለይ ባለፉት 5 ዓመታት ነገሮች መስመር ስተው ድብልቅ ለቃች ወጥቷል አዎ ይህን ሰው በጣም ወደዋለች ይህን ሰው አምራ ትጠሏለች ቀስ ብላ ወደ ከምድኑ ሄደችና አንድ ነው መሳቢያ ኪሳበች የተወሰኑ ሰነዶችና አንድ ሽጉጥ አለ ማታ ከጎኗ አጥቶ ሲያስቀምጣታ ነው አነሳች አስተካክላ ያዘችና ወደሱ ተጠጋች በልቡ ትክክል ደገነች መጠበቂያውን አላቀቀችና ለመተኮስ ተዘጋጀች ገድላው መሞት አሰኛት ከዛ ታይዝን ሲወድን ይሄዳል አው መቃጠል ለሁላችንም ይገባናል ለሁላችንም መቀለጥ ይገባናል አለች ቃታው ልድሳብ አልሳብ ይያለች ከነፍሷ ጋር ሙግግጥ ማያለ አይኑን ገለጠ ወደ ላይ አንጋጣው አያት ምንም አልደነገጠም አልገረመውም ሁሉ ግዜ ልትገሉ እንደምትፈልግ ያውቃል
ያላስ ደነገጠው ሞቱን የምትመኘውን ያህል በህይወት መቆየቱንም በጣም እንደምትፈልግ እርግጠኛ ስለሆነ ነው። ልቤ ላይ ከመተደቅኝ ግንባሬ ላይ ሸልም ልቤ ውስጥ ውቅያኖስ ሲሆን ያንቺ ፍቅር አለ። ቀጥታ ልቤ ላይ ከተኮሽ ማዕበል ታስነሻለሽ። ማዕበሉ ደግሞ ሁለታችንንም ከህይወት ሰልፍ ጠራርጎ የማስወገድ አቅም ይኖረዋል አላት። ሽጉጥ የደቀነው እጇን ሰበሰበችና ሽጉጡን ወደ ቦታው መለሳ። ወደ ቁም ሳጥኗ ሄደች። ከፓንቷ ጀምራ ልብሷን መልበስ ጀመረች። እሱም በተኛበት ባርናቆትና በፍዘት ሲመለከት አቆየ። በኋላ ምን ነው በጧት ተነሳሽ ሲል ጠየቃት። ወደ ውጭ ወጣ ብዬ ሾፒንግ ማድረግ ፈልጋለሁ። እቤት ውስጥ ታፍኝ መዋል ስልችቶኛል። በዛ ላይ ዛሬ ሐሙስ ነው፣ ማታ ናይት ክለብ ፕሮግራም አለኝ። ጥሩ፣ ጋርዶችሽን ሶስት አድርጌያቸዋለሁ። ምን ተፈጠረ ደግሞ? አይደለም ሶስት ሆኖ ሁለቱም መቋቋም አልቻልኩም። ያፍኑኛል። ነፃነቴን እንደተዘረፍኩ ነው የሚሰማኝ። እንግዲህ ያንን ከጠላሽ ከቤት አለመውጣት ተሰብስቦ መቀመጥ ነው። ሁሉንም ማደርገው ላንቺ ብዬ ነው። ከት ብላ ሳቀች። ምን ያሰቅሻል? ምን ነው ስንተዋወቅ ግን እማዬ በህይወት እያለች እንዲህ መፈናፈኛ ያሳጠተ ከማንም እንዳትገናኝ ቁም ስቅሎን ታሳያን ነበር? እሷን እንደዛ አድርጌ እንደማላውቅ ታውቂያለሽ። እናትሽ እንደ አንቺ ዝነኛና የሰው አይን ሁሉ የሚንከራተትባት አብሪ ኮከብ አልነበረችም። አንቺ እኮ የወንዶችም የሴቶችም አይን እኩል የሚሸረሙጡብሽ አፍዛዥ ጣዖት ነሽ። ቆይ ለምን ለአንዱ ድረኛ አትገላግልም? የትኛው ሞኝ ነው በየቀኑ የወርቁ እንቁላል የምትጠለትን ተወዳጅ ዶሮን አርዶ የሚበላው? እባክሽ አሁን አንዱ መጥቶ የዚች ልጅ እውነተኛ አባት እኔ ነኝ፣ አራሶና እናቷ ይዛብኝ ጠፍታ ነው መታ አንተን አገባች፣ ከፈለክ ዲኤንኤ ማሰራት እንችላለን፣ አንተ ያሳደግካት እንጂ ወላጅ አባቷ አይደለህም፣ ይህንን አንተን በልብ ታውቃለህ፣ ስለዚህ ልጅን ስጠኝ ቢል ምን ታደርጋለህ? ምንም። ተንደርድሬ ያቅፈውና አገላብጬ እስመዋለሁ። ወደ ቤት ይዤው ገባና የሚቀመጥበት ወንበር አቀርብለታለሁ። ከዛ አንድ ብርጭቆ ሰጠዋለሁ። እሱን አንስቶ እየጠጣ ሳለ በግንባሩ ሶስት ጥይት እለቅበታለሁ። ከዛ እጁ ላይ ያለውን ብርጭቆ አምልጦት ወለል ላይ ወድቅና ስብርብር ይወጣል። ከዛ ያው አንድ እጁን ይዤ እየጎተትኩ ወደ ሻወር ቤት ወስደውና እጁን ቆርጥለታለሁ፣ እግሮቹንም ቆራርጣለሁ። ዝግንና አላት። በቃ በቃ በቃ፣ እንዲህ እንድታደርግ የሚያደርግ ለእኔ ያለ የአባትነት ፍቅር ነው ወይስ ይሄኛው ለእኔ ያለ ቆሻሻ ስሜት ነው? አንቺ ለእኔ በህይወት የተሰጠሽኝ ሁሉን የምታሟይ ሙሉ ፓኬጅ ነሽ። ይህን ከዚህ ብዬ አልመርጥም። አንቺ እስከ ህይወት ፍጻሜሽ የእኔ ነሽ። ይህንን መቼም እንዳረሽ። ትንሿ እህቴ በቀደም እንዳለችኝ ታውቃለህ፣ እኔም እንዳንቺ አድጌ አባዬ ከአንቺ እኩል እንዲወደኝና ከእሱ ጋር አብር እንድተኛ እንዲፈቅድልኝ ይፈልጋሉ አለች። እንዴት እንደሚሰቀጥጥ አየሁ። አንድ የቤተሰብ አባል ይህንን ጉዳችንን ያወቀ ቀን ምን ይውጠናል? እንደዛ እንዳይሆን መጠንቀቅ ነው። ከሆነም በጊዜ እናስብበታለን። ለማንኛውም ስትወጪ ጠንቀቅ በይ። ያ መንግስቱ የተባለው ወጠጤሽ ተፈቷል ተብሏል። በሰማችሁ ዜና ተደስታ ውይ ተፈታ መቼ አለች። ምን ነው በመፈታቱ በጣም ደስ ያለሽ ትመስያለሽ። አዎ ለምን ደስ አይለኝም? በፊትም ባልሰራው ስራ ነው የሳሰርከው። ገና ለገና ትኩር ብሎ አየሽ ብለህ ነው የልጁን ህይወት የበጠበጥከው። ነግሬሻለሁ። አሁንም ሊያገኝሽና በዙሪያሽ ሊያንዣበብ ቢሞክር በቀላል እስር አላልፈውም። ወደ አለመኖር ነው የማሸጋግረው። በውስጥሽ ጥቂት እንኳን ስለ እሱ ፍቅር ቢጤ ካለሽ ይቅርብሽ፣ በኋላ ታዝኛለሽ። አንቺ ስታዝኝ ደግሞ ዞሮ ዞሮ እኔው ነኝ የማዝነው። አንተ አባቴ በህይወት እያለ እኔ ማንንም የማፍቀርም ሆነ በማንም የመፈቀር መብት እንደሌለኝ ያውቃለሁ አለችው። በቃ እንግዲህ አንቺን ከሰሙሽ ቀኑ ሙሉ ስትንዛዥ ነው የምትዩ አለና ከአልጋ ወርዶ ራቁቱን ወደ እሷ ተጠጋና ጎትቶ ጎኑ ሸጎጣት። ከንፈሯን ለደቂቃዎች መጠጣቸው አቅመ ቢስ ሆና ልፍስፍስ አለችና ከሰውነቱ ተለጠፈች።